የኔታ ቤት ሆያ ሆዬ ጨፈረ። ዮዮ ዛሬ ባርቆበታል። ልጆች በቡድን እየሆኑ ሆያ ሆዬ ሲዘምሩ እየተመለከተ በደስታ ይከተላቸዋል። የሚያወጡት ዜማ፣ የሚገጥሙት ግጥም ዮዮ እያደመጠ እርሱም እንደነርሱ መጨፈር ፈለገ። ልጆቹ ሆያ ሆዬ እያሉ በየቤቱ እየዞሩ ሲጨፍሩ ድምፃቸው ሩቅ ድረስ ይሰማል። ሆያ ሆዬ ሆ ሆያ ሆዬ ሆ እዛ ማዶ አንድ ጀበና ሆ እዚህ ማዶ አንድ ጀበና ሆ ለማማባባ ሆ ያብዛልን ጤና። ዮዮ መጨፈር ስለፈለገ ልጆቹን ጠጋ ብሎ አብሯቸው መጨፈር ይችል እንደሆነ ጠየቃቸው። ልጆቹም ዮዮ አብሯቸው እንዲጨፍር ተስማሙ። ዮዮ ደስታውን መቆጣጠር አቃተው። ዱላ ሰጡት፣ ተቀበለ። መሬቱን መታ መታ እያደረገ አብሯቸው መጨፈር ጀመረ። ታዲያ ልጆቹ አንዳንዴ የሚገጥሙት ግጥም ዮዮን አላስደሰተው። ሆያ ሆዬ ሆ ሆያ ሆዬ እዛ ማዶ አንድ ስንደዶ እዚህ ማዶ አንድ ስንደዶ የኔ ማማማ ሮናልዶ እዚያ ማዶ አንድ ማማ እዚህ ማዶ አንድ ማማ የኔ ማማማ ባራክ ኦባማ። ዮዮ በልጆቹ ግጥም ግራ ተጋባ። እማማ ኩሩ ኢትዮጵያዊ እናት ናቸው። እማማ ባራክ ኦባማ አይደሉም። እማማ ሮናልዶ አይደሉም። እማማ በቃ እማማ ናቸው። ዮዮ ለልጆቹ ጥሩ ግጥም ለመስጠት ማሰብ ጀመረ። ዮዮ ለሚጨፍሩት ልጆች ግጥም ሰጣቸው። ልጆቹ ዮዮ በሰጣቸው ግጥም መጨፈር ጀመሩ። ዮዮም ደስ አለው። ሆያ ሆዬ ሆ ሆያ ሆዬ ሆ እዛ ማዶ አንድ ቀለም እዚህ ማዶ አንድ ቀለም ለማምዬ ይብዛ ሰላም እዛ ማዶ አንድ ቃሪያ እዚህ ማዶ አንድ ቃሪያ የኔ ማማማ ባለሙያ እዚያ ማዶ አንድ ነብር እዚህ ማዶ አንድ ነብር የማማ ሽበት አቤት ሲያምር። ዮዮ ከልጆቹ ጋር መጨፈር ያስደሰተውን ያህል ልጆቹም ከዮዮ ጋር ሆያ ሆዬ በማለታቸው እጅግ ደስተኞች ናቸው። ስለሆነም ዮዮን ገንዘብና ሙልሙል ተቀባይ ያደረጉት። ዮዮም እየጨፈረ ገንዘብና ሙልሙሉን መቀበሉን ቀጠለ። ዮዮ ሆያ ሆዬ ጨፍረው ያገኙትን ብርና ዳቦ ለሁሉም እኩል አካፈላቸው። እነርሱም ዮዮን ስለ ታማኝነቱ አመስግነውት ሄዱ። ዮዮ ወደ ቤቱ እየሄደ ልጆች ጅራፍ ሲያጮሁ ተመለከተ። የቡሄ ጊዜ ለካ ሆያ ሆዬ ጭፈራ ብቻ ሳይሆን ጅራፍም እንደሚጮህ ዮዮ አሁን አወቀ። ጅራፍ የሚያጮሁትን ልጆች ቀረባቸውና ሰላም ብሏቸው ጅራፍ ማጮህ ይችል እንደሆነ ጠየቃቸው። እነርሱም ለዮዮ ጅራፍ ሰጡት። ዮዮ ለማጮህ ሞከረ፣ ግን አልቻለም። እንዴት ጅራፍ ማጮህ እንደሚችል ልጆቹን ጠየቃቸው። እነርሱም ለዮዮ አሳዩት። ዮዮ ጅራፍ ማጮህ ጀመረ። በጅራፉ ድምፅ እጅግ ተደሰተ። ዮዮ በከፍታ ስፍራ ሆኖ ጅራፍ የሚያጮውን ልጅ እየተመለከተ እባክህ ደግመ ጅራፍ አጮህልኝ ብሎ ጠየቀው። ልጁም በከፍታ ስፍራ ሆኖ ጅራፍ ማጮሁን ቀጠለ። ዮዮ የማይረሳ በዓል፣ የማይረሳ ትዝታ፣ ሆያ ሆዬ ጨፍሮ ጅራፍ አጮሆ ውሎን ደስ በሚል ሁኔታ አሳልፎ ወደ ቤቱ ሄደ።